ሰላም ጤና ይስጥልኝ ውዴት ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ የፍርፍር አሰራር ነው። ፍርፍርን ቆንጆ አድርገን እንሰራዋለን። ለእሱን ደግሞ የሚያስፈልገን እዚህ ጋር አንድ ራስ ሽንኩርት ከትፌ አምጥቻለሁ፣ እንዲሁም ቲማቲም፣ ቀይ ስር እያለን ቆንጆ አድርገን እንሰራዋለን። እንዲሁም ደግሞ ውስጡ ደግሞ ጣል ጣል የምናደርገው እንደ የሽምብራ ናሳ እንደ ሚትቦል አድርገን ቃና ሰጥተን እንሰራዋለን። እና ወደ ስራው እንግባ። አሁን እዚህ ጋር ድስቱን ጥጃለሁ እና ሽንኩርቱን ጨምሬ እናቁላለዋለን። በጣም ቆንጆ ፍርፍር ነው የምናፈረፍረው። አሁን ሽንኩርቱ ደረቅ ስላለልኝ ትንሽ ዘይት ጨምራለሁ። ያው ቆንጆ ሆኖ በስሎልኛል ሽንኩርቱ። አሁን ቲማቲም ጨምራለሁ። አሁን ቲማቲሙ እና ሽንኩርቱ እየተቁላላ ቀይ ስሩን ጨምረዋለሁ። ቀይ ስሩን የምጨምረው ለከለርም ያው ቆንጆም ነው፣ ከለሩንም ደግሞ በጣም ቆንጆ ያደርግልናል። ለዛ ነው አሁን ቀይ ስሩን የጨመርኩት። ከድንቹ ጋር ጥጄው ትንሽ ሰዓት በሰል ብሏል። ቀይ ስሩ ብዙ ሳይሆን ትንሽ ነው የበሰለው። አሁን እነዚህ እየበሰሉ ትንሽ በርበሬ ጨምርበታለሁ፣ ያው ቃናውንም ስለምንፈልገው። በጣም ዛሬ ቆንጆ ልዩ የሆነ ፍርፍር ነው የምናፈረፍረው። አሁን ቁሌቱ እየተቁላላ እዚህ ጋር ደግሞ ውስጡ የምንከተውን የሽምብራውን አዘገጃጀት እናዘጋጃለን። እዚህ ጋር ሁለት ድንች ነው እንደዚህ የፈጨሁት። እዚህ ጋር የተወሰነ የሽምብራ ዱቄት፣ ከዚህ በፊት ቆንጆ የሽምብራ ወጥ ሰርቻለሁ። ሽምብራ ሳ በተለየ መንገድ ከዚህ በፊት ሰርቼ በጣም ብዙዎቻችሁ ወዳችሁታል። ይኸው አሁን ሽምብራ ዱቄት ጨመርኩ፣ ቃሪያ ጨመርኩ። ልክ እንደ ሚትቦል ማለት ነው። ቃናው ቆንጆ ሆኖልን በማር እያነሳን አብረን እንድንበላ
እዚህ ጋር ደግሞ ስጋ መጥበሻ አለኝ። እሱንም አድቅቄ እርጥቡን ማለት ነው ፈጭቼ ነው ያመጣሁት፣ እንደባለፈው ማለት ነው። እና እዚህ ጋር ደግሞ ትንሽ ጨው ጨምርበታለሁ። ውስጡ ያው ጨው አለሁ እንዲል። ከዛ ደግሞ ትንሽ ነጭ ሽንኩርት የተፈጨ ጨምርበታለሁ። እና ዘይት ትንሽ እንጨምርበታለን። ያው በዘይት ስለምንጠብሰው ከዛ ይሄንን አንድ ላይ አዋህጬው እመልሳለሁ። ያው ተመልካቾች እንደዚህ አድርጌ ቆንጆ ውሃ ይቀላቅየዋለሁ። ምንም አይነት ውሃ አይገባበትም። ያው የድንቹ ሲቀቀል ያው የራሱ ውሃ ነው እንደዚህ ሽምብራውንም ቆንጆ ያደረገው። ትንሽ ዘይት ከላዩ እንደዚህ አድርጌበታለሁ። አሁን ይሄን እየቆነጠርን እያልቦለቦልን እዚህ ጋር ማዘጋጀት ነው ማለት ነው። ብዙ ትንንሽ አላደርገውም። እንደዚህ ያክል ነው የማደርገው እና እጄ ላይ ዘይት እያደረግኩኝ ማድቦልቦል ነው። እንደ እጃችን ላይ ዘይት እያደረግን ከዛ እንደዚህ ያህሉን እየወሰድን ማድረግ ነው ማለት ነው። በጣም ትንንሽ ሆኖ ጎላ ጎላ ብሎ ፍርፍሩ ላይ እንድታይልን ትንሽ እንደዚህ እንደዚህ ቢሆን ቆንጆ ነው። እናንተን ካሳየኋችሁ በኋላ ትንሽ የሽምብራ ዱቄት ጨምሬበታለሁ። ያው እንደዚህ መልክ እንዲኖረው ቆንጆ ነው የሚሆንልን። ያው ቃናው የሚትቦል ቃና ነው የሚልልን። ስለዚህ ቆንጆ ነው የሚሆነው። የጾም ሚትቦል እንደማለት ነው። ይኸው እንደዚህ አሁን እዚህ ጋር መጥበሻው ላይ ዘይት ትንሽ አግያለሁ። በመጠኑ ነው፣ በጣም ዘይት አልጨመርኩበትም። እና እንደዚህ አድርጌ አድቦልብያለሁ። ያድቦለቦልኳቸውን እዚህ ጋር ቀስ እያለን እንጠብሰዋለን ማለት ነው፣ እያገላበጥን። ያው አነስ ያደረግኩት ለፍርፍር ስለሆነ ያው ሽምብራ ሳውን አላበዛሁትም። ከዚህ በፊት የሰራሁትን ቆንጆ ሽምብራ ሳወጥ እሱን ከፈለጋችሁ ሊንኩን አስቀምጣለሁ፣ ገብታችሁ ማየት ትችላላችሁ። በጣም ቆንጆ ነበር። እኛም በጣም ወደን የበላነው ምግብ ነው። ይሄው ተመልካቾቼ እንደዚህ አድርጌ ቆንጆ አድርጌ አብስየዋለሁ። አሁን መጨረሻ ላይ ያወጣልቃል እናደርግበታለን። እና እንደዚህ ሆኖ ቆንጆ በስሏል። በጣም ብስኩት ነው የሆነው፣ በጣም ቆንጆ ነው። አሁን እዚህ ላይ ትንሽ ነጭ ሽንኩርት እና ዝንጅብል ነው አንድ ላይ የተፈጨ ነው፣ እሱን እንጨምራለን። ያው ቁሌቱ ረጅም ሰዓት ነው እንትኑም እስከሚጠበስ ድረስ የበሰለው። ትንሽ ኮረሪማ ጨምራለሁ። ያው ኮረሪማ ለብዙ ነገር ያጣፍጥልናል፣ እንዲሁም ደግሞ ትንሽ ጨው ጨምራለሁ። ለዚህ ቻናል ደግሞ አዲስ የሆናችሁ ደግሞ ላይክ ሰብስክራይብ እያደረጋችሁ እንድታበረታቱኝ ስል
ጠይቃለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ሌሎቻችሁ ደግሞ ሁልጊዜ የምታበረታቱኝ ሼር እያረጋችሁ፣ ላይክ እያረጋችሁ፣ ኮሜንት እየሰጣችሁ ለምታበረታቱኝ በእውነት በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ። አሁን ቆንጆ ሆኖ ስለተጠላላ እንከልሰዋለን። ያው ከዚህ በላይ አነስ ያለ ፍርፍር ስለሆነ ማፈረፍረው ውሃው ይሄን ያህል በቂው ነው። አሁን ይሄ ቆንጆ ሆኖ በስሎልኛል ቁሌቴ። አሁን ይሄን ሽምብራ አሳ ያልቦለቦል ነው ጨምረን ብዙም እንትን እንዳይለብን ብዙም እንትን አንልበትም። በጣም ግልብጥብጥ ካደረግነው ጥሩ ስለማይመጣ ቀስ እያልን አሁን ቃሪያ፣ የተወሰነ ቃሪያ እንደዚህ እንጨምርበትና በጣም ማለት ነው አጠፋዋለሁ እሳቱን። ከዛ እንጀራ እዚህ ጋር አምጥቻለሁ ቆራርሼ እና እንጀራችንን እሳቱ ከጠፋ በኋላ እንዳይቦካብን እንዲች እያደረግን ብዙም እንትን አንለውም። በጣም ሽታው ራሱ ብታዩት እንዴት ደስ ይላል መሰላችሁ? በጣም ቆንጆ ነው። እስክትበሉ ድረስ የሆነ የሚያስቸኩል ነው። አሁን ብዙም አላገላብጠውም፣ እንደዚህ ነካ ነካ ብቻ ነው የማረገው። የሆነ ፍርፍር እንትን ሲል ደስ አይልም፣ ጭምልቅ ሲል መልኩ ሲጠፋ። በጣም ቆንጆ ነው፣ ልዩ ነው በጣም። በእውነት እንደዚህ ሰርታችሁ እንደዚህ ቆንጆ አድርጋችሁ ደግሞ አስተያየታችሁን እፈልጋለሁ። ሁሌ ስለምታበረታቱኝ የእናንተ አስተያየት ነው ለእኔ ትልቅ ብርታት የሚሆነኝ። ስለዚህ አስተያየት ስጡኝ። ይኸው እንደዚህ አድርጌዋለሁ። አሁን በማቅረቢያ ላይ አድርጌ ደግሞ በሚበላበት ላይ ደግሞ መለሳለሁ። ይኸው ተመልካቾቼ የዛሬው ቆንጆ ፍርፍር እንደዚህ ሽምብራሳ ፍርፍር በዚህ ሁኔታ ቆንጆ አድርጌ ሰርቼ አቅርቤያለሁ። በጣም ነው ቆንጆ ነው። ሽታው ቀምሼውም አይቼዋለሁ እና በጣም ነው የሚጣፍጠው። እና እንደዚህ አድርጋችሁ ሰርታችሁ ብሉ እላለሁ። እስካሁን ደግሞ አብራችሁኝ ስለነበራችሁ ጊዜያችሁን ሰጥታችሁ እጅግ አድርጌ በጣም አመሰግናለሁ። በሚቀጥለው በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ደግሞ ሰላም ሁኑልኝ እላለሁ። አመሰግናለሁ።